ለሰማቸውና ለተረዱት በጣም ድንቅና መልካም ትሁት የእግዚአብሔር አገልጋይ ክርስቶስ በመድር ሳለ ሐዋርያቶቹ ከሜዳው እስከ ተራራው ድረስ በእግሮቹ ስር ሆነው ስለ መለኮታዊ አሰራር ተምረዋል። ሄድ መለስ ብለው ብዙ አትርፈዋል። ዛሬም የዚህ ዘመን ትውልድ በተለይም የዚህ ቤተክርስቲያን አካልና አባል ብዙ እያተረፈን እንደምንገኝ አሙን ነው። ከህክምና ባለሙያዎች አቅም በላይ ለሆኑ ካንሰርና ኤችአይቪ በሰማይ ትእዛዝ በስሙ ኃይል የሚታዘዙለት ከሰው ልጅ ላይ ርቀው የሚሄዱለት ፋውስ ያለ ገደብ የሚሰራለት ምስጢራት በሉት ምሪት ስለ ሰው ልጅ ለሚያስፈልጉ ጉዳዮች ሁሉ ከሰማይ ጋር ያለ መከልከል መነጋገር የሚችለው የእግዚአብሔር ሰው ሐዋርያው እስራኤል ዳንሳን ሁላችሁም ወደ መድረክ እንድትጋብዙልኝ በአክብሮት ጠይቃለሁ። በዚህ ጉባኤ ውስጥም እንዲሁም በሚዲያና በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን በሙሉ እንኳን ለ2016 የዘመን መለወጫ በዓል አደረሳችሁ አደረሰን ለማለት ወዳለሁ። እንግዲህ በዛሬው ዕለት ከአዲስ አበባ ከኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን የ2016ን የዘመን መለወጫ በዓል ነው ያከበርን የምንገኘው። በመላው ዓለም የምትገኙ በድጋሚ እንኳን አደረሳችሁ ለማለት ወዳለሁ። የእግዚአብሔር ሰው ሐዋርያው እስራኤል ዳንሳም ለመላ ቤተሰቦች ለአንተም እንኳን አደረሰ ማለት ወዳለሁ። ስለ መልካም ፍቃድህም እጅግ አድርጌ አመሰግናለሁ። እስቲ ቀደም ብዬ ከጥያቄዎቼ ውስጥ እንደመንደርደሪያ እንዲሆን ወደ ኋላ መለስ ላድርግህና የዚህን ራይ ጅማሮ እንዴት ነበር? እሱን እስቲ ለተመልካቾች የተወሰነ ሐሳብ ተካፍለ። አጀማመሩና ጅማሬው ጉዳይ በተመለከተ ወላላ ብርግም ብዙ ነገሮች ይዘገኛል። ግን አንድ ማስተዋወሰው ነገር ቢኖር ሐዋርያ ጳውሎስ ሳውል ሆኖ ይያለ ሌላ ቦታ እየሄደ ነው በብርሃን ተገልጦ የታያዘው። ከዛ በኋላ የመረው ሐናንያ ተብሎ የሚጠራው በጸሎት የሚታወቅ የብሉይ ኪዳን የቃሉ ወቲ ያለ ሰው ጋር መረው ጌታ አያዙ ከባድ ነበር። ከዚህ በኋላ ይቃወማሉ ቢትል ይብስብሃል አለው። ሌላ ሰው ጋር ቢመራ ኖሮ ሐዋርያ ጳውሎስ በብዙ ሁኔታ ላይ መለስ ይችላል። ጌታ ግን ሐዋርያ ጳውሎስን ልቡን ያቃል። እያደረገ ያለው ድርጊቱ በሰዓቱ መች ጉዳይ ባይሆንም ሰውየው መንገድ ስቷል። ጌታ መንገድ እንዲያሳየው ወደ ሐናንያ መራው። የኔ ግን ለጀት ይላል ድንገት ከመሰራበት ስራ ቦታ ወደ ቤት ሲሄድ አንድ የሞደል እግዚአብሔር ሰው አለ ፓስተር መንገሻ ይባላል። ያው አሳትብ ያገልገኝ እንደ ደሞ ሐዋርያ ሰማያት አለውና ከነሱ ጋር እየሄድኩ በሆነ ግቢ ላይ አምልኮ ይመለካል። እነሱ እንግባ ይላሉ ስለሚያገለግሉ ጭምር እኔ ሆቴል ስለምሰራ ልገባ አልፈለኩም። አራ እንግባ አልፈለኩም በሰዓቱ። ከዛ ቀን በፊት ቀደም ብሎ ከአንድ ቀን በፊት በሚሰራበት በሆቴል ላይ ያለው እቃ ጠፋ ተዘረፍኩ። ብዙ እቃ ነበር የሆቴል እቃ የአንዳንድ መጠጦች አሉና ሁሉ ተዘረፍኩ። ማን እንደወሰደ አልታወቀም። ፖሊስ ጣቢያ ሄደን አሳውቀኝ የመጣናውና እነሱ አይዞ በርታ ያሉኝ ነው። እኔ ጋር የመጡ ለአይዞ ነው ለበርታ ነው የመጡ። እነሱ ወደ ውስጥ ገብተው ቁጭ ብሏል። እኔ ከውጭ ቆሞ እያገለግለ ያለው አንድ ነቢይ ወደ እኔ እያየ እስራኤል ይላል። አሁንም እስራኤል እኔ ቆሚያለሁ። እስራኤል ቃል እየሰበከ ነው መሰለኝ ላካቶሎ ቢየ አቤት ባለ ማርተ ነብይ ተናደዋል። አንተ አሰማኝም እንዴ እኔ እንደምጠራ? አዎ አንተ ነው የምጠራ። የታገኛለ ዝምብል ባክ እከይት የመጣ ነው አለ በቁጣ። ካለም በኋላ ቀጥሎ ያለው አሳብ ነው የገረመኝ። እግዚአብሔር እንዲላል ብሎ ሲናገር ከዛ በፊት በጌታ በስላ አደኩ ጌታ እንዲ ይላል የምለው ወርት ያስደነግጠኛል።
ጌታ እንዲህ ይላል እንዴ እነ ትምብትና እንዴ እንደምስ ለረጅም አመት ሰምቼ አላቀም አዲስ አበባ ስለቆየው በስራ ስለቆየው በትምህርት ስለቆየው አለመድኩ ድሮ ጌታ ተናገረ ተብሎ ሰምቼ አቃለሁ አሁን ግን ከጌታ ቤት ጎጣ ብያለሁ ዓለም ገብቻለሁ ጭፈራ ቤት ነው የምሰራው ሆቴል ነው የምሰራው ባንክ ነው የምሰራው ባልጠበቅኩ ሰዓት እግዚአብሔር እንዲህ ይላል ሲባል በጣም ደነገጥኩ ድምጹን ይፈራለሁ እኔን አዋንተን እኔን አዋንተን እኔ የመሰለኝ በጌታ ቤት በነበርኩ ቆይታ ጊዜ ነበርና ከዛ ስለወጣው ልክ እኔ ከጌታ ቤት ስወጣ ጌታም በቃ አንተ ከወጣ ትቻለሁ የምን ነው የመሰለኝ እሺ ምን አለ ኃጢአትህን ድካምህን አለማወቅህን ይቅር ብያለሁ ከዛሬ ጀምሮ ነቢይ ነህ አለኝ እቺን ድምጽ ከሰማሁ በኋላ ድጋሚ አልጠጣሁም ድጋሚ ስጋ ቤት አልገባሁም ድጋሚ ባንክ አልገባሁም ሶስት ቀን ጸለይኩ በአራተኛ ቀን ንስሐ ገባሁ ቀጥሎ ባለው ሐሙስ ቀን ቸርች ጀመርኩ ይሄ ነው አጀማመሬ አመሰግናለሁ ስላንተ የእግዚአብሔር ስም የተባረከ ይሁን በጣም ደንቅ የሆነ ነገር ነው ያካፈልከን በድጋሚ እግዚአብሔር ይባርክህ ቤተክርስቲያንና ባለራዩ ከመነሻው ጀምሮ እስካሁን ድረስ በብዙ ፈተና ውስጥ አልፈዋል ባለራዩ ይሄን ነገር እንዴት ይገልጻዋል አንዳንድ ሰዎች በአካልም በስልክም ሰገስተውስም እስከ ቤተ ድረስ መጥቶ የሞዱ ወዳጆች እና ታባት የሆኑ ሰዎች እሰይ በርታ ልጄ በርታ ወንድሜ አይዞ የሚሉ ሰዎች አሉ መንገዱና ሆነታው ስለአየው አንዳንድ ሰዎች በአካልም መጥቶ በፊት ቆሞ ያለቅሳሉ ሊያስለቅስ ሁሉ ይሞክራሉ መከራ በስተባል ችግር በስተባል በአንድ በኩል እንዲህ በአንድ በኩል እንዲህ በአንድ በኩል እንዲህ እንዳንተ መከራ የበዛ ሰው ነው አይቻላቀ ይፈራሉ አንዳንድ ከተማለቀ የምጠፋ ይመስለኛል አንዳንድ ወደ ቀድሞ ስራ የምትመለስ ይመስለኛል እንዳትመለስ እዛ ስራ ላይ በርታ ምሉም አሉ የሚያለቅሱ ሰዎችም አሉ የሚያሳዝኑ ሰዎችም አሉ እና በረከታ የኢትዮጵያ ሰዎች የሚያውቁ አንድ ነገር ነው ነቢ እስራኤል ዳንሳ የተጎዳ የተመታ ፌስቡክ የበዛ ዩቲዩብ የበዛ ትችት የበዛ ጥላት የበዛ በአገልግሎቱ ስኬት ያጣ ብሎ የሚያስቡ በረከታ ሰዎች አሉ ዛሬ አንተ ጥያቄ ተመችቶኛል አንተ ግን ምን ትላለህ እያልክ ነውና እኔ እንደብየ ነው ማስበው መንገዱ ከባድ ነው በርግጥ መከራ ችግር እንዳለ ታወቃለህ ትዝ ካለ መልአኩ መጥቶም ለማርያም እንዲህ አላት አንቺ ብጽህት አንቺ ወቴ የተወደድሽ አንቺ ጻድቅ ሴት ካንቺ መድኃኒት ይወለዳል ሚገርም ነገር ነው ማርያም ይሄን ከሰማች በኋላ በጣም ደነገጠች እንዴት ይሊዮን ይችላል ብላ መልአኩን ጠየቀችው መልአኩ መለሰ ከአቅመ በላይ ሲሆን ለእግዚአብሔር የምሳነው ነገር የለም እንደ ቃሌ ይሁን አለች መልአኩ እንደወጣ የተቀባ ካህኑ ሲሞን መጣ መጥቶ ያለ እንዲህ ነው ምን ነበር ያለሽ አላት መልአኩ አንቺ የተወደድሽ ብሎኛል ሌላስ አንቺ ብጽዕት ሌላስ ካንቺ መድኃኒት ይወለዳል እንዳንቺ ሴት የለም ብሎኛል ይሄ ነው ያለሽ ይሄ ነው ያለኝ መልአኩ ያነገርሽን ልንገርሽ አላት ምን በዚህ ልጅ ምክንያት መከራ ትቀበያለሽ ሀዘን ነው የሚያጋጥምሽ ችግር አለ ከፊትሽ በአይንሽ ፊት ሌባ ይባላል ሌባ ተብሎ ይሰቀላል ገና ይገረፋል አንቺም የሌባ እናት ትባያለሽ ዝግጁ ነሽ ወይ አላት ማርያም የመልአኩን ብቻ አይደለም የሲሞንን ጭምር ይሆና አለችው አገልግሎት አንዳንድ ቦታ ላይ በጣም ደስ ይላል በአገልግሎት በቆንኩበት መድረክ ሁሉ ላይ በኢትዮጵያ ከኢትዮጵያ ውጪ አንድ ቀን ብቻ ቆሜ ብቻ ወርጄ አላቅም በሁሉም ከኔ የጌታ መልአክ
ጌታም ከኔ ዞር አላለምና በብዙ ረድቶኛል። ልክ እንደዛው ደግሞ እንደምታየ እንግዲህ እኛ ምናገለግል ሰዎች እኔ ድሮን ባንክ ቤት ለምሰራ ቀን ማታ ከኔ ሶፋ ይለየም አንዳንድ ሰዎች ይሉኛል ልብስ ያምራል ይሉኛል ሁሌ ሱፍ ታድለ ሰኞ ታገለግላለ ማክሰኞ ታገለግላለ ሮብ ታገለግላለ ይሉኛል ግን የመንገዱ ባህሪ ነው የመንገዱ ባህሩ ነውና ከሰው ሳይሆን ራሱ የጌታ መልአክ በየጊዜው አይዞ በርታ ያለኝ ጌታ ስለነደኝ ብቻ መንገዱ ቀላል ሆኗል ከዛ የተነሳ እስከዛሬ እመተናል እንዴት አየዋለ ምትለው ነገር የመንገዱን ባህሪ ካወቅ ቀላል ነው ባህሩን ካላወቅ ቅድም እንዳልኩን የመልአኩን ብቻ ሰምተ የስሙን ካልሰማ በየመሃል ብዙ ጉዳይ ያስደነግጣል ሁለቱን ግን ካወቅ ምታገለግል ከሆነ የሆነ ጉዳይ እንዳለ የምትወደኝ ከሆነ ይልና ያው ታቃለ አገልግሎት በፍቃድ ነው የተመሰረተው ትወደኛል አዎ እንደዛ ከሆነ ራስን ካድና መስቀል ተሸክመ ተከተል እንዳለው ብዙ መከራ ቢኖርም በአገልግሎት ዘመን እስከዛሬ ድረስ የጉስጥ ሰላም አልተወሰደ ግርን ላይ ታለ ዛሬም ክብር ለኢየሱስ ይሁን ስለዚህ ዱላም አለ መከራም አለ እንደዚህ ይሆንኩ መጥቻለሁ የመንገዱ ባህር ነው ብዬ ተረጉማለሁ ያስጀመረ እግዚአብሔር አሁንም እስከፍጻሜ ድረስ ካንተ ጋር ይሁን ለማለት ወዳለሁኝ የራዩን የሰባት አመት ጉዞ እንደሚታወቀው እንግዲህ በባለፈው እሁድ በሐዋሳ ከተማ ላይ የኢየሱስ ድንግል ስራ ለማቀፍ ቤተክርስቲያን እና ታጥቢያ ሰባተኛ አመቷን አክብራለች ይሄንን የሰባት አመት ጉዞ እሺ እንዴት ትገልጸዋለህ ገርሞኛል ሰባት አመት በአንድ በኩል እስካሁን ሰባት አመት ነው እንደምለው ለኔ ሰባት አመት ይመስለኛል አገልግሎት ከጀመርኩ ግን ያው በሰዓት አቆጣጠር ስናይ ሰባት አመት ሆኗል አንዳንዴ ይገረማለሁ አንዳንድ ሰዎች 20 አመት አገልግ ይያሉ የሚሉ ሰዎችን ቻንሱ አላገኘው እንጂ በጣም ባወራው ደስ ይለኛል 30 አመት ቆይቻለሁ 25 አመት ቆይቻለሁ 40 አመት ቆይቻለሁ የሚሉ ሰዎች አሉና ሰባት አመቱ እንዴት አየዋለሁ ብትለኝ ሰባት መሆኑ ብቻ ነው ይገረመኝ እና ለኔ ሰባት አመት ብዙ ነው ብዙ የተማርኩበት ነውና ዋናው ማለፉ ነው ሰባት አመት ስላለፈ ደስ ብሎኛል ለመናገር ያው በዚህ 7 አመት ጊዜ ውስጥ ቀደም ብላን ተምንዳንሳው 25ም 30ም 40ም አመት ከተጓዙት ባለራዮች በላይ የኢየሱስ ድንቅ ስራ ለማቀፍ ቤተክርስቲያን ድንቅና ተአምራቶችን እየሆኑባት ዛሬ ላይ ደርሰናል ከዚህ በኋላም ደግሞ በርግጠኝነት በመላው ዓለም ላይ የምንደርስበት መንገድ እጅግ ሰፊ ነውና እግዚአብሔር አምላክ አሁንም ከፊትህ ይቅደም ለማለት ወዳለሁ አሁን እንግዲህ እስቲ ትንሽ ያዝ ያለ ጥያቄ ልጠይቅህ ነው ምናልባት ያው ከአገልግሎት ባለፈ እንደ ሐዋርያው እስራኤል እንደ አንድ ግለሰብ እንዴት ይገልጻል ይሄን ነገር የሚል ጥያቄ ላስከትል ነው ትንቢት በሚነገርበት ሰዓት ላይ ከመጣው መልእክት እኩል የማይሆኑ አማኞች አሉ አንዳንድ ጊዜ እዚህ ጋርም የምንመለከተው ነገር ነውና ይሄንን አንተ ምናልባት በሚዲያ ተስተካክሎ ምናምን ከተሰራጨ በኋላ በምትመለከትበት ሰዓት ላይ ምን ይስማሃል እግዚአብሔር ለያዕቆብ ልጅ ያዕቆብ እኔ ያባቲ ያብርሃም አባት ነኝ እኔ ያባቲ የይስሐቅ አምላክ ነኝ አንተንም ይባርካለሁ ለብዙ አይዛቦች አባት
አደርጋለሁ እስራኤል የምትባለው ሀገር ባንተ ተመሰረታለች እኔ አለሁ ብሎ ጌታ ሲናገር ያዕቆብ ያየ ነበር መልአኩ ነው ወደ ላይ ይወጣ ወታች ወርደ መልአኩ ይናገራል እየሰማ ነበር ግን ተነስቶ እንዲህ ብሎ ይጸልያል ብታበላኝ ብታለብሰኝ ብታጠጣኝ ምስት ከሰጠኝ በግ ከሰጠኝ አንተ አምላክ ነህ ይላሉ ይላል እግዚአብሔር የሚያየው አይዛቦች ባንተ ያርፋሉ ሀገር ባንተ ይመሰረታል ለብዙ ሰው አባት አደርጋለሁ እሱ ግን የሚለው ብታለብሰኝ ብታጠጣኝ በግ ከሰጠኝ እኔ አንተ አምላክ ነው ይላሉ ለአንዳንድ ሰዎች ጌታ ሲናገር ገና እናትና አባት ምስትና ባል ገና ሳይገነኙ እንትና የምትባለውን ሰው ታገቢያለሽ የምትወልጂው ልጅ ወንድ ነው የሚሆነው ይሄ ልጅ እንዲህ ነው የሚሆነው ሰምቼ አውቃለሁ ለአንዳንዱ ደግሞ ገና በጌታ ሳይበስል ሲመጣ ስራውን ሁኔታውን ሁሉ ከተናገረ በኋላ ጌታ መርጨለው ይላል ለአንዳንዱ ልክ እንደዛው እየመጣ ያለው ትንብትና የህዝቡ መርስ ቢታይ እጅግ በጣም አይገናኝም አይገናኝም ይሄ ህዝብ ሁሉ ቃል ያለው ህዝብ ነው እንደ ቴፕ ክር እንደ ቴፕ ካሴት የድሮ የቴፕ ካሴት ክር አለና እንደሱ ወደ አንተንተን ህዝብ ቢታይ እግዚአብሔር ያለው ሌላ የህዝቡ ህይወት ሌላ እግዚአብሔር ያሰበው ሌላ የህዝቡ ጉዳይ ሌላ ያዕቆብ ኮ 130 ዓመት ኖሮ ለሞት ጫፍ ላይ ቆሞ ግን ያለው እንዲህ ነው ቆጨኛለ እግዚአብሔር ያያልልኝ ሌላ እኔ የኖርኩ ሌላ እንዶ ባርከን ብሎ መጣ ጌታ ጋር ስመጣ ጌታ እንዲህ አለው ባርከው አራት ምስት አለ ሶስት መንጋ ከብታል ሀብታ አለ ብዙ ልጆች ወልደሃል ወደ 13 ልጆች አለው እንዳንተ ምስት ያለው እንዳንተ ልጅ ያለው እንዳንተ ሀብት ያለው ሰው አለ እንዴ ባርከው አይደለም እንዴ አለው የትላንትና የጌታን ትንቢት አስታውሰና በጣም የቆጨው ያለው እንዲህ ነው ትላንትና ስለ በግ ጠይቅ ያለው ስላም ጠይቅ ያለው አሁን ግን መድሃርት ይፈልጋለው አለውና ህዝቡና ጌታ የሚሉት ከትንቢቱ ጋር ሲታይ አይሄድም አይገናኝም እኔ ገና ቤት ገብቼ በቲቪ አይቼ ብቻ አይደለም እየጸለኩም አዝናለሁ እንደምታቀያ አንዳንድ ቀን ሙሉ አገልግዬ አይደክማኝም ወደ ቤት ግን ሲሄድ ይከፈኛል ይሄ ሁላ ሰው ጸልዬ አንዱ እንደማያደርግ አቃለሁ እንደማይሰማን ጀምር አቃለሁ ግን ተናገር ተብያለሁና እናገራለሁ ባለ ማድረጋችሁ የምሰማ ነገር አለ አንዳንድ ሰዎች ከብዙ ቆይታ በኋላ ያን ቃል ሰምቼ ቢሆን ኖሮ ይምሉ ሰዎች አሉና አይገናኝም ህዝቡና ትንብት አይገናኝም ያ ጉዳይ ለምንድን ነው ያልተለመደ ህይወት ነው አልተለመደ አላወቀንም ይሄ ሁሉ ጌታ ፈልጎ የመጣ ሰው ነው በሌላ ነገር ንግግር ይሄ ሁሉ ለጌታ ማይታዘዝ ህዝብ ነው ዛሬም ጌታ ይናገራ የምሰማ ሰው ካለ እኔ ግን በራሴ የሰዎች ፊሊንግ ካየው ጭራሽ ወደፊት መሄድ እስከማልች ድረስ ተስፋ የሚያስቆርጠው እግዚአብሔር የምሰማ እሺ ብሎ የሚወጣ ትውልድ ብዙ አላገኘም እስከዛሬ ባገለገልኩ አገልግሎት እዚህ ጋር ጥያቄ ላስከተልና የራዩ ባገልግሎት መሃል ምናልባት በቤተክርስቲያን ሊሆን ይችላል ኮንፈረንስ ላይ ሊሆን ይችላል ወይም በገስታውስ ውስጥ እሺ እስካሁን በጣም አስገራሚ ገጠመኞች እንዳሉ አንዳንድ ጊዜ ላይ መድረክ ላይ እንሰማለንና ምናልባት እስቲ አሁንም ከቅርብ ጊዜም ሊሆን ይችላል የበፊትም እስቲ አንድ በገስታውስ ምን በቸርች ላይ በአገልግሎት መሃል የገጠመ ገጠመኝ ካለ ብዙ አለ በተለይ ብዙ ጊዜ ገስታውስ ነው ብዙ ጊዜ የሚያጋጥመኝ በርካታ ነገሮች አንድ ልጅ ያዳማ ልጅ ነው በጌታ አይደለም ወደ ገስታውስ ገብቷል የዛሬ 4 አመት የዛሬ 3 አመት ከ3 አመት በፊት ባሉ አገልግሎት ላይ በጉባኤም በገስታውስም ልክ እንዳየው ወዲያው ነው የምናገረው ትንሽ አሁን ቀስ ያልኩ ለአንዳኑ እንዲህ በጆሮ መናገር ጀመርኩ እንጂ በፊት እንዚህ አለምበት ኮዚም ቢሆን የምናገረው ሁሉ ትንቢት በገስታውስ ያለሽ ቀይ ነው ረጅም ነው እንዲህ ቁጭ ብሏል ልክ እንደገባው ጌታ ኤችአይቪ አሳይ ተቃልኩና ኤችአይቪ አያለው ባንተ ያለው እንዴ አንተ ኤችአይቪ የለብም አልኩ
እሱ ማንልብኝ አለ ታዳ ቸብያ እንዳለ ያውክ ምን እንደምትል አልኩ ወይ አልጠቆርኩ ወይ አልከሰው ወይ ኤችአይቪ ቫይረስ ባይን አይታየም አንተ ዝም ብለህ እዛ ቆመ ኤችአይቪ አየ አየው አልኩ እናንተ ሰዎች አትገረሙ እንዳለ ለሮጁ ያ በጌታናችሁ ፔንቶች ናችሁና እሱ ነው ከጌታ ወጪ ሆነ ለሎች በጌታ ናቸው እናንተ ሰዎች አትገረሙ እንዴ እነሱ ብዙ አልተገረሙ እሱ ነው ተገረመ በጣም እሺ አለ ከዛ ቆም ውጭ ብሎ እና እኔ ቆዩ ይያልኩ ቆዩ ትምቱን ብዙ አልተናገርኩ በቃ ተናገር አይዞ ምን ብሎ ነው እዚህ የምትጨነቁ አለኝ በቃ ተናገር አለ አይ ጌታ እንዲህ ያለ ነው ምን አለ ይሄን ሰው ዛሬ ፈውሳለሁ ይሄ ሰው ግን ማለት ተፈውሶ እንኳን አርፎ የማይቀመጥ ሰው ነው ይላል አለኩ አርፎ አይቀመጥም አለ አዎ ይላል አርፎ አይቀመጥም አለ አዎ ብሎኛል እንዳ ሰማው አለ እንዳሰሙ ብቻ ከዚህ ጉድ ያውጣ እንጂ ዛሬ ይፈውሰ እንጂ እኔ ድጋሜ ወደ ሴት ጋር ተቃብዬ ነው ሚይዘኝ አላደርገም አይሆንም ማለት አይዞ ሰው ባይሉ አይበረታም ብቻ ጌታ ብሎኛ አንተ ብቻ በርታ ያልኩ ብዙ ካልኩ በኋላ እሺ እጅን ከፍ አርጋለሁ እጅን ከፍ አርገ በጌታ በኢየሱስም ተፈወስ አሜን በጌታ በኢየሱስም ተፈወስ አሜን ተፈውሳ ተፈወስኩ ተፈውሳ አራባካች ምንድነው የሚሰማው ደሞ እንዴት ነው ቅድም አለብኝ አልከኝ አው አልኩ አሁን ደሞ እዛ ቆመ የለም አልክ የለም የለም አልኩ ሄጀልዮ ሶሶ ይዘህ ሂድ አቸክ አርክ ማታ ነው ግዚዮ ሄዶ ሁሉም ቦታ ሶስት ቦታ ሄዶ ቼክ ሲያደርግ ምንም በሽታ የለም አኑ ይሄንን በዛ መሽት ሳይተኛ አደረ በጣም ደስ ብሎት ጧትኛ ለከ መጸለይከና ለጧቱ ሲጀምር ተነስቶ እንዲህ አለ በዛ ጊዜ ቁርስ ቁርስ አይበላም ገስታውስ ቁርስ አይበላም እና ተነስቶ እንዲህ አለ ነብይ ጌታ ይባርክ ለእጅም ጊዜ ሰላም አጥቼ ነበር ሁሉ ይረበሻለሁ ይጨነቃለሁ ይረበሻለሁ ይጨነቃለሁ ማታ ሰላም አግኝቼ አደርኩ ጌታ ይባርክ ግን አንድ ጉዳይ ላስቸግራለ ምን ከሰዎች ወሬ እንደሰማው ከሆነ ስጋ እንደምትወዱ ሰምቻለሁ ይባክ ዛሬ ጉባኤም ይብላ አንተም ላብላ የገስታውስ ቁርስ የሚበሉ ነገር ዛሬ አንተም ዝም እንዳትል እኔ ግቢው ዛሬ ምግብ በምግብ ነው የማደርገው ፍቀድልኝ አለ ስለ ስጋ ስላስቀደመኝ ምንም ይሻልኩ እንዳለ ቁርጡም ከደፎ ምግብ ለሁሉ ሰው አዘጋጀ ሁላችን በላን ተጣን ሁላችን በላን እሱ እን ከበላ በኋላ ሌላ ሰው ገና ስላለ እኔ ከጥርኩ ማገለግለው በቃ ቻው ብሎ እሱ ወጥቶ ሄደ ከገስታውስ ወጥቶ የሆነ ግሮሰሪ ይገባል ልጅ በጌታ አይደለም ስጋን በልቶ ስለወጣ አይ ስጋ በልቼ ዝም ብያለሁ ድን ብሎ አንድ ሁለት ቢራ ጀመረ ግሮሰሪ ቢራ ጀመረ ቆየና ደሞ ወደ ከሰዓት በኋላ ሆቴል ገባ ማታ እዛው አደረ ሆቴል አደረ ብቻው አላደረም ከአንድ ሴት ጋር ነው ያደረው ጧት ከእንቅልፍ ሲነሳ ወይኔ እኔ እኮ ኤችአይቪ አለብኝ ምንም ሳንጠቀመው እንደ አለችው አለብሽ አዎ አለብኝ ኤችአይቪ አለብሽ አዎ አለብኝ ነይ አንቺ ማትረቢ ብሏት እጇን ይዞ በሶስተኛው ቀን ገስታውስ ይዞ መጣ እኔ አሁንም ገስታውስ ነው ያለው መጥቶ በእግሩ በሩ ያንኳኳል በሩ ሲከፈት እሱ ነው አይቼ ደስ አለኝ በቃ የዚህ ልጅ በጌታ እየበሰለ መጣ ብዬ ደስ ብሎኝ እንደ ዛሬ እንደ መጣ ስል ያቺን ሴትዮን ወደፊት ጠጋ አደረገና ነቢ አለ አቤት እቺ እኮ ኤችአይቪ አለባት አለኝ እኔ የመሰለኝ ትላንትና ራሱ ነፃ ስለወጣ
ጥሩ ቦታ አለ ተፈወሻል ብሎ ብሎ ያመጣ ነው መሰለኝ እቺ ያለበት በቃ ችግኔ ጸልይ ተፈወሳለች እቺ በእና ሰው መሰለች ምን ነው እቺ እቺ ይላ ምን ነው ነው እቺ በእና እቺ ክፉ ይላ ምን ነው ነው በእና ተላንተና ከዚህ ወጣውና አንድ ሁለት ይያልኩ በእና ማታ ከሷ ጋር አደርኩ መሰለኝ አለ ወነትና ወነተኩ ነው እናንተ አንተ ተላንተና ዛሬ ይፈውሳሎ ጌሱ ያርፉ አይቀመጥ ሚያርኩ ወደ ቴዚ ሲለኝ በቃ እኔም ተናድጀ ምታደርጎ አድርግ ቢ ኢየሱስ እንጃት መጣው በጣም የሚያስገርምና ድንቅ ገጠመኝ ነው በያስባለው ምናልባት በደም ትኩረት ሰተው ላዳመጡት ሰዎች እዚህ ውስጥ አንድ ነገርን ትኩረት አድርጋችሁ ተገነዘባላችሁ በያስባለው ይሄም ወደ እግዚአብሔር ቤት በመንመጣበት ሰዓት ይሄ ወጣ ገባ የማለትን ጉዳይ ሁሉ ነገራችንን ተቀለለን ልባችንንም ለእግዚአብሔር መስጠት እንዳለብን መልእክት አለውና ምናልባት ከሳቁም ከጨዋታውም ባለፈ ይሄን ነገር ከወሰዳችሁ እንግዲህ ያው ወደፊት ያለውን ነገር አብረን ያለን ውድ በ ሐዋርያ እስራኤል ዳንሳስም ውድ ተመልካቾችንም እጅግ አድርጌ አመሰግናለሁ። ወደ ተከታዩ ጥያቄ ልላፍና ዛሬ ላይ በብዙ አካባቢዎች ላይ የባለራዮችን ቸርች መመልከት በጣም ቀላል ነገር እየሆነ መጥቷል። እና እንደ አንድ ሐዋርያ ምን መልእክት አለ? እንዴትስ ተመለከቷል? በመጨረሻው ዘመን መንፈስን በስጋ ለባሾች ሁሉ አደርጋለሁ። ከዚህ በፊት ብዙ አመት ለመደ አንድ ሰው በአንድ አመት ራያይ አንድ አመት በአስር አመት ራያይ በያይ የሚያውቅ ቅጀት ነው እንጂ ጥሩ ነገር አያየ። ከዚህ በፊት በኢትዮጵያ ምድር ብዙ አመት ለመደ ነቢያቶች፣ አፖስትሎች፣ የጌታ ሰዎች ስለ ትንቢት አጋንንት ማውጣት አልተለመደ። አሁን ቢያንስ ክርስቲያን በሆኑ ቤት ውስጥ ቢያንስ በአንድ ቤት ውስጥ አንድ ነቢይ አለ ማለት ይችላልው አልወጣም አልተከለተም እንጂ በአንድ ቤት ያን ያክል ነው ሰው የበዛ ያለው። አሁን ይብዘሉኝ በዚህ በእኛ ቸርች ብቻ በዚህ ባሉን በ343 አጥቢያ ላይ ያለው አገልጋይ ብዛት ቢቆጠር 1000 አይደለም 2000 አይደለም 3000 አይደለም 4000 አይደለም በጣም ብዙ ናቸው። እንደምታዩ አንድ ጊዜ እዚሁ አጋንንት አውጥተን እዚሁ ተቀብቶ እዚህ አጋንንት ያስጨዋል ሳይቆይ ለካ ዛሩን መቀባት ይቻላል ዛሩን አጋንንት ማውጣት ይቻላል። አንዴት እዚህ ላይ ኢየሱስ ያንን ሶዮ ነፃ ወጣ አጋንንቱ ጮውና ወጣለው መንፈስ ጮው ወጣ ቀጥሎ ያለው እንዲህ ነው ሄድና ወንጌል ሲበካለው አሁን ነፃ ወጥቼ አሁን አምሰብከው አለ። ገና እኮ አልተማርኩም ካንተ ብዙ መማር አይጠበቅብህም። ዋናው ታስሯል ሰማይ ተከፍቶልሃል ሂድና ስበካለው። ቅድም እንዳነሳው ሐዋርያ ጳውሎስ ወደ ሐናንያ ባሄድ ኖሮ ሰው ብዙ ጥፋት ያጠፋ ነበር። እግዚአብሔር ግን ለሱ መንፈሳዊ አባት ሰጠው መንገድ የሚያሳይ ብርቱ የሆነ ሰው ከሱከ ጳውሎስ የሚሻል ሰው የታሰጠው። ይሄ ሰው ባይኖር ኖሮ ሐዋርያ ጳውሎስ ማገልገል ሊጀምር ይችላል ፍጻሜው ግን ብዙ አይታወቅም። አሁን ለበርካታ ሰዎች በየቦታ ቸርች አለ በዛ አልከንጂ እንደኛ አልበዛም። ህዝቡም ብዙ ነው መንፈሱን ጨምሯል አጋንንቱን ጨምሯል። አሁን ቶሎ ቶሎ ካልጸለን ቶሎ ቶሎ ካላገለገለን ቶሎ ቶሎ ብዙ ቦታ ቸርች ከሌለ ጉዳይ ከባድ ነው ቁጥሩም ያንሳል። ግን ያልተለመደ ነገር ስለሆነ እየበዛ ያለው ጉዳዮች አሉ። እኔ ግን እንደኔ በየቦታ ቸርች የሚከፈተው ነገር እግዚአብሔር ከረዳ ወንጌልን ያሰፋል እግዚአብሔር ካረዳ ወንጌልን ያቀላል። አሁን ባለው ኮንዲሽን ፍራ እግዚአብሔር ከህዝቡም ከአገልጋዩም ከምድርቱ እየጠፋ ነውና
عند رزق بيه ما سبق قد من دونه عند بزاته سايون عنده كعنده قياله ليلا إرلشنا ليلا قدرت لتفتره ميعقل كيلو عقل جاوش كذي بولا بحسابم بلبم عند مون كالتشالو بعند كونسول بعند أبته كريستيان بعند هاجر يالو كريستينا جمانه من ده فلقة ودي ودي يبل كونه كتاي بالو قدرت رواي ده لمننا جمرو يالو سويش عونه كعباتو تشاجن بيمارو إنه تلانتنا براسه تكوتو نقولو تشالو زاره يمه تاو يالو منك دوتش مالونا ما يبي تولع مكارا تجير إنه تولع مكارا باعين يمكن وري فيسبوك يوتيوب سيدان تمرين ده عين ياچو يبكر منافستو تشند عين ياچو بتين كاكي بيادركو إلى الله هولم نكر شجعار كيام سجنا لوي سيدامون خياس قاچو تيا كيو تشستو غتا لبلنا زاري يرائي كخزيابير بتاج زيدار جارلي تساقتو عندي كوي ويم ده موندي تسبافتو عندي كتل ያው በእኛ በኢትዮጵያውያን ተረት ውስጥ አንድ የሚባል ነገር አለ ከአንዳንድ ባሎች ጀርባ ጠንካራ ሚስቶች አሉ ይባላልና አሁን ደግሞ እስቲ ወደ ባለቤት ነብይት ሃኒቾ ወይም ሃና ኦስፒኮ ወሰድ ላርገህና እስቲ ስለ ሃኒቾ የሆነ ነገር ብትለን ወይም እንዴት የሆነ ሐሳብ ካለ ብታካፍለን እናተና አባቴ ገላልጆ ወኛ ያለ ሞቷል የዲያ በሰዎች የዲያ በሰብ ልጅ በመሆናችን እኛ በቁጥር 7 ነን ሰባታችን በሰባት ሀገር ተበታተነን ሰባታችን ተበታተነን አንዱ ካንዱ አይገናኝም አንዱ አንዱ አይጠይቅም አንዱ የታገር እንዳለ አይታወቅም በዛ ጊዜ ስልክ አልተለበደም ሞባይል ስልክ የለም አራ ወንድም በህይወት አለ ይባላል እነት ነው እንዴ አለ አይቻለሁ እሺ ካለ አራ እንትንም አለ ይባላል አለ በህይወት አለ ያው እሺ ጌታ ካለ እንገናኛለን ከወንድሞቼ መካከል 12 አመት ቆይቼ ያገኘው አለ 7 አመት ቆይቼ ያገኘው አለ 8 አመት ቆይቼ ያገኘው ወንድሞች አሉ 5 አመት ቆይቼ ያገኘው እህቶች አሉ ነብይ ኮንኩ ቦላ ያገኘው ወንድሞችም አሉ በመከራ ጊዜ ነው አንቾን ያገኘዋት በችግር ጊዜ ነው ያገኘዋት ካንቾ በፊት በጌታ ነበርኩ በመሃል ከጌታ ጋር ወጣ ብያለሁ አንቺ በብዙ ወረደች እኔ ከጌታ ቤት ከወጣሁ በኋላ ድጋሜ ወደ ጌታ ቤት ልመጣ አልጸለይኩ አልጾምኩ ሞን አልፈለኩ እሷ ግን ትጸልያለች ታጸልያለች በእኛ ቤት ውስጥ ቢያንስ አንድ የእግዚአብሔር ሰው ከኛ ጋር ሳይደር ጠፍቶ አያውቅም ይሄ ሁሉ የምታረጋው እሷ ናት ስለዚህ በጸሎት ነው ከዛ ከጨለማ ያወጣችን በጸሎት ነው ከዛ ህይወት አወጣችን ነቢ ኮንኩ ቦላ ራሱ እኔ ከፊት አገለግላለሁ እሷ ቆላ ትጸልያለች ስለዚህ አንቺ ባትኖር እኔ እንጃ የጌታ ነገር ግን ወደ ጌታም ወደዚህ አገልግሎትም የሚገባም አይመስለኝም አንድ ገብቼ ራሱ እንደምታቀው ብዙ ቦታ ዞረ ስለማገለግል አንድ ቀን ፊቷ ብትቆር አሁን ያለው አገልግሎት እንደዚህ አይሰፋም ነበር ጸልያ እንዳመጣችን በማድረገው በሁሉም ነገር ደሞ ሂድ ብላስ ኤልያስ ለምሴ በማደርገው በሁሉም ነገር ላይ በአግልግሎት ሲከታ ማና ቢሆነው አንዳንዴ ከቤት ሲወጣ ነይ ጸልይ ነው ማለት እሷ ለለስ ኤልያ በመጣቀን ማገለግልበት አግልግሎትና ያው ታቃለ ነብይ ቢኖ አንዳንዴ እንጋጫለን እንደው ዛሬ አያለው ብዬ ቦነ ቦነ ኮንዲሽን እንዴ በልቡና ካልተመቸ ያው ወንድ ብዙ እንትና አይለምና ቡና ካልተመቸ ቁርስ ካልተመቸ አልበላ ማይን ኩርስ በየቲቼ ወጥቼ ሰማይ ሲዘጋጅ ያጣለሁ ስለዚህ አንቾ ማለት ለኔ እጅግ በጣ ብርቱ ጀግና አንደኛ አንተም አላገባህምና ጌታ በምስት ይባርክ በጥሩ ምስት ይባርክ አሚን ብዬ ተቀብያለሁ ነብይ ታንቾንም እግዚአብሔር አምላክ ዘመንሽን ይባርክ እስቲ አሁን ደግሞ ስለ ሀገራችን ኢትዮጵያ አሁናዊ ገጽታዋ ምን እንደሆነ የሚታይ ነገር ነው ቀጣዩ ነገርስ እንደ ነብይ ቀጣዩቷ ኢትዮጵያ በመንፈሳዊ ዓለም እይታ ውስጥ ምን ትመስላለች እንደዚህ አይነት ያገ ልጠየቅ መልስ ለመስጠት ዛሬ ላይ ብዙ ባይመችም ግን ዘመን ይመጣል
لك زمني يمطال كزي يمطال لك زاري انت من تيجي يقول يي تياك بمنكس درجه بيتيبيا غوس يالو نبياتوچ عند لا يونو اغزابه سلكت عامت من يلال تبلن لنتيق زمن يمطال እንደምታየው ዛሬ ላይ ያለው የኢትዮጵያ መከራ ችግር ሲመጣ አልተነገጥኩም ለምን አላልኩም ይሄን ቁልስት ቤት ገብቼ ቲክ ያረኩ ነው ጌታ እንዲህ ብሎ ነበር ይሄም ተፈጽሟል አራሶ በጣም ውጊያ በዛ ተፈጽሟል ራብ በዛ ተፈጽሟል አራ የሆነ ፓርት እንደዚህ ተነስተዋል ቴክ ነው ማደጋው ገና ትንብስ ነገር ያው ታቃለ ያደክማል የዛሬ 3 አመት የዛሬ 2 አመት ራባ ያለው መከራ ያለው ችግር ያለው ሶቀባሪ አጥቶ ያለው እረኛ እንደሌለው በክሶ ተበትኖ ያለው ሶም በላ አጥቶ ሲቸገር ያለው ሲባል ማል አዲስ አበባ ከተማ ቁጭ ብሎ ራብ የለም እኔ እኮ ያወራ ኢትዮጵያ ነው አንድ አዲስ አበባ አላወራም ስለ ኢትዮጵያ ሳወራ አዲስ አበባ ሆኖ ራብ የለም ይሄ ሟርተኛ ተብለናል የምናገለግለው ህዝቡን ደግሞ ጌታ ምን አለ ሳይሆን ሰዎች ምን አሉ የምን ሰው ነውና ከቤት ያለው ስለ ኢትዮጵያ ጉዳይ መልካሙ እናወራ ከተባለ የከፍታ ዘመኑ ይሆናል ኢየሱስ ጌታ ነው ያ መልካሙ ነው መናወሮ ለጉሉ ለጆሮ መቸ መልካሙ ነውና እኔ መልካም ይመኛለውና ከፊት ያለው የኢትዮጵያ ገጽታ መልካም ይሆናል አሜን አረ ሁሉ ተናገር ምትል ከሆነ መልካም ይሆናል አሜን የእውነት ለመናገር ከ2009 ጀምሮ ያለውን ሀገራዊ ትንቢት በጥቂቱም ቢሆን አስተውሳለሁኝና እያንዳንዷ ነገር በሐዋርያው ተነግሮ ስካውን ድረስ ያልሆነ ወይም ደግሞ በአይናችን ያየነው ያልሆነ ነገር አስተውለን ለምንከታተል ሰዎች አንድም ነገር የለም ብዬ አምናለሁ አሁንም የቀባ እግዚአብሔር የተናገርከውን እንዲሁ እንዲያጸና ደግሞ እግዚአብሔርን አማጸናለሁ የኢየሱስ ድንቅ ሥራ ለማቀፍ ቤተክርስቲያን ቀጣይ ጉዞ ምን ይሆን እንደ ባለራዩ እይታ ወይም በባለራዩ አንደበት እስከዛሬ ባገለግልኩ አገልግሎት ተሳክቶልኛል እደግማለሁ እስከዛሬ ባገለግልኩ አገልግሎት ተሳክቶልኛል እግዚአብሔር ከረዳ ቀጣይ ያለው ጊዜ ይሳካልናል ጊዜ ወዲህ በብዙ መድረኮች ላይ ስታገለግል አንድ ነገርን ስትናገር በደንብ አስተውዬ ተመልክቻለሁ ያም ነገር በተለያዩ መድረኮች ላይ ኢቭን ዛሬ አዲስ አበባን ጨምሮ ተፈጽሞ አይተናል ግን ዛሬ እንደ ጥያቄ እዚህ ቃለ ምልልስ ላይ ትንሽም ቢሆን እንድታንጎራጉር ወይም የሆነ ነገር እንድትል ስለፈለኩኝ ሁሉ ጊዜ ስትሰማው የምትባረክበት መዝሙር ካለ እስቲ ትንሽ Ashugata shempeto sanyo galata Aupeke si de gujada ufaita Yesus ibaina kode wade maka Bonchwa Nekatai arawati naitenta Ipeke kasi
ننعود لكوشنا نقاداي هاراو وطين قايتنا إبوونجيس ننعود لكوشنا هاشوغا تشمبي توسانيو غلاتا أو بك سيدكو جدا وفايتا يسوسي بيناكو دهوا دماكا إيسيناكو بجوما ياكا نقاداي هاراو وطين قايتنا إبوونجيس Nena o ne kaushena Nekadai hara o tingai tena Ibu chis Nena o ne kaushena رشام ماستلالف يمتفلقو ملك تكاله انديوم دمو مامسجن متفلقاتو اكالاتوش كالو ادلو لانتلست يسو جيتانا يلالو اقل جيوچو منفسا يجورو يكفت منفسا يعين يكفت يلالو نا انا من دي لالو إن ذي مياقلة كلو جذابر سوتش عين جورو بلو يمي أورو يانن علم ساتايو موتا عينياچ. يمي جمري أنكِ غرينا بيسوس منفساي جورونا منفساي عين سايكفت موتا عينياچ. أون كان ترى إن دي كуч بيه أنت إياورا. Kita sila hari yang saya ni ber, anta iya wara, jika yang mifosu sewot calo, eh aku lulus elin, kita yang saya ni ber, gin, eh aku lulus oleh mayon, ini bicara yang mayon neger, hisbun le masamen, min biye limal, eh gula yang mayo, anta bicara itu, eh gula yang mayo semu, anta bicara semte, eh gula yang terendo, anta bicara, yang ini sahaja jalan. Isanlich kalles semuru tinish lich and isanlich kg lay yallon tamari kuch adirge phd yallo tilku so ani doctor ne becha mani ne bela qomo yastemral indi bilo si annandit ine teyikallo isu isqal egzabe kareda besteker Agel gai na hisbu indi no. Keta indi lal. Ish, ande na. Sizi kuch beli. Kuch beli zika. His anlij. Berasura shint shento icha otal. Kefel lege ilal. Demo tiluk sotanestu. Anta koshasha. Lij. Era bege etasim. Anta ziti. Isum yin nade dal. Antam te nade dal le. Kuch alo chika lai nao. Mi chato chika nao. Mi belo chika nao. Ayakun kochasha. Ante sile mitai, ante ni yireb bishal. Ara hiya ibelam tila, ante na mitilo. Sukun deste nyano. Ante si tin nadat, isu mi nadadar. Ante mitin nadadao, mai belo, kochasha. Indi tadar kalle, isu domo ihesu yi mindu mi miyana dbulo yi nadadar. So yo, Rejim lionu yichilal. Wofram lionu yichilal. Ye intina bihir lionu yichilal. Kalila aga yimata lionu yichilal. Ekziyabir karreda bestakar. Hiwotu nasile kirsina kal gibbo bestakar.
ايه ህፃን ልጅ በጭቃ እንደምጫወት ነው አይነ ሲከፈት የምታየው ሁሉ ያናዳል ትናደዳል ትበሳጫለ ሁሉ ነው የሚያናደድክ በሽተኛ ልትሆን ትችላለህ እግዚአብሔር የሚያየው ሁሉ እኛ ብናይ እንጃ ምን እንደምንሆን ስለዚህ ያንተ አይን መከፈት ብቻ ዋጋ የለውም ብዬ ነው ማስበው ማይገባው ህዝብ ይዘሃል አይገባውም ንግግሪ አይገባውም ሀሳቢ አይገባውም እቅዲ አይገባውም የጌታ ሀሳብ አይገባውም ቀለም ትምህርት ዶክተር ብትል ፒኤችዲ የተማረ ብትል ሀብታም ብትል ኤሪጅን ብትል በዘር በጎሳ እንትናዘር ብትልም ማይገባው ነገር አለ ታዲያ አንተ ከዚህ ልጅ ጋር ቁጭ ብለህ አይን ቢከፈት ትላለህ ምን ታደርጓለህ አይገባውም መቼም በጥፊ አትለው መቼም አትቆረጥጥህም መቼም እንዲህ አትልህም ስለዚህ አንደኛ ምርጫ አይናችሁ ይከፈት አንደኛ ምርጫ ባይከፈት ይሻላል በዚህ በኢትዮጵያ ምድር አስተዋይ ህዝብ ይስጠን አሜን ጨርሻለሁ የኢየሱስ ድንግል ዓለም አቀፍ ቤተክርስቲያን መስራችና ባለራዒ እንዲሁም ፕሬዝዳንት ሐዋርያው እስራኤል ዳንሳ ስለነበረን ጊዜ እጅግ አድርጌ አመሰግናለሁ እንዲሁም በሚዲያ እየተከታተላችሁ ለምትገኙ ቅዱሳኖች በሙሉ ስለ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን በዚህ በጉባኤ ውስጥም ደግሞ ያላችሁ እንኳን ለአዲሱ ዓመት ዘመን መለወጫ በዓል በሰላም አደረሳችሁ አደረሰን ለማለት ወዳለው በድጋሚ እንግዲህ ከሐዋርያው እስራኤል ዳንሳ ጋር የነበረን ቆይታ ይሄን ይመስል ነበር አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ ሁላችሁንም አንድ ነገር አስቸግራለሁ ከመቀመጫዎቻችሁ በመነሳት ሐዋርያው እስራኤልን ወደ ቦታው እንድትሸኙልኝ ጠይቃለሁ ጨምጨማችሁ ስለባ